ይቅርታ። ገና ለገና ስልክ ተቀበልኩ ብለህ ልትሞት ነው እንዴ? ምን ነው ልትቀማኝ አስበሃል እንዴ? ምን በስሜ ስለጠራኸኝ ማፍር መስሎህ ነው አይደል? ሳይሆን ዋናው ነገር ምንም አለመፈጠሩ ነው። ጣረብጣ ገንዘብ እጄ ሊገባ ጥቂት ቀናቶች ነቀር። አረ እባክህ ብሩን ሰጣት። እኔን አማክረኛል? እኔን ከዚህ ነገር ውስጥ አስወጣ። ግን እንዴት በአንድ ሴት ምክንያት እነዚያ ህይወታቸውን ለመቀየር ደፋ ቀና የሚሉ ሴቶች ይታገላሻል? እዚህ ሀገር ያለው ወንድ አምኖ ማውራታቸው ነው። ስለምንድን ነው የምታወሩ? እኔ ምንም አልገባኝ። እንዴት ይገባል? ህመሙ ካልደረሰብህ እንዴትም ልታውቅ አትችልም። ደግሞ እንደዚህ ያደረጋትን ሰው መቼም ቢሆን አለቁ። ስርዓት ያዝ፣ በኋላ እንጣላለን።